ውድ የዩቱቤ ተከታታዮች በጣም ከሚገርማችሁ ነገር በጣም አጀብ ካሰኘኝ ነገር አንድ ሰው ነበረ፣ ናዚር ኑር የሚባል በአንድ ወቅት ላይ ምን ተናግሮ ነበረ መሰላችሁ? በጣም በሚገርም ሁኔታ ዶክተር አብይ የትግራይን ክልል ማሸነፍ ካሸነፋቸው ኦሮሞነቴን በነፍጠኛ አማራ ስም ሆኜ ባሪያ እሆናለሁ ብሎ ነበረ። ያ ያለው ማን ነው? ናዚር ኑር። ይህ መልእክት ለናዚር ኑር ነው። ናዚር ኑር በጣም የምትገርመው አንተ የት ነበርክ? ስም ማን ነበረ? ናዚር ኑር። ናዚር ኑር ከኦሮሞ ይገርማል። አየህ፣ ከምላስ ጸጉር ሳይሆን ከቂጥ ጸጉር ይቆረጣል። አሁን ከምላስህማ ምላስ ዋሸ፣ ምላስ ደግሞ ትበላበታለህ። አየህ፣ በበላህበት ደግሞ በዛ በቂጥህ ጸጉር ይመዘዝበታል። ለምን? ውሸታም ሰው ምን ጊዜ የሚሄድ ስለሆነ ማለት ነው። አየህ፣ የጥላቻ ጥግ አንተ ምንም በማታውቀው የጥላቻ ጥግ ተወጥረህ ዛሬ የአብይን አድሚኒስትሬሽን ንቀህ በራስ በኦሮሞ ዜጋ ቀልደህ በደማቸው ታጥበህ ዛሬ ግን ምን ሆነ መሰለ? አልሰማህም እንዴ? ወይ ጉድ! አልነገረህም እንዴ? ጃልማሮ ሞቷል ተብሏል አሉ። እሱንስ አልነገሩህም? ቀድሞ የሞተው እሱ ነበር አሉ። ለማንኛውም ግን አንድ ነገር ላስታውስ፣ በአሁኑ ሰዓት እኮ መቀሌ በናከው የመከላከያ ቡድን ዛሬ ትግራይ እኮ በቁጥጥር ስር ዋለች። አንተ አህያ አንተን ነበር አሁን ነው አንተ አህያ ማለት። እኔ ሰው መሳደብ አልፈልግም፣ ግን እንደ ጨዋነቴ ጨዋ እንዳሳደገኝ መቼም ልስደብ። አይ ኑር እንዴት አድርጎ ይሆን ያሳደገ? ምን አይነት እናት ናት አንተን የወለደች? በምንድን ነው ስሙ? በጎን ላይ ሽጉጥ አይቻለሁ ፎቶው ላይ። እሱ ሽግጥ የመጫወቻ ነው ወይስ እውነት ነው? እውነት ከሆነ ግን ፊቱን አዙረው ወደ ራስ እሱ ነው የሚሻለ። ምክንያቱም ለተሸናፊዎች ሰዎች የሚያስፈልገው የያዙትን ወደፊታቸው ማቅረብ ነው። አንተ ሰነፍ ነህ፣ ጎበዝ አይደለህም፣ ብልጥም አልነበርክም። አየህ፣ በአገርህ ላይ በትዛውም ደግሞ አገርህን የሚጠብቁ መከላከያዎችን ንቀህ ይሄ የጀዋር ስራ ሊሆን ይችል ይሆናል። ግን ደግሞ መቀሌዎች ራሳቸው እኮ ማን ነው እነዚህ አሁን ዛሬ ነገ እየተንጠባጠቡ ለሚያዙት ሰዎች ማለት ነው። አንተም ከማፊያው ጉድ ምንድን ነው? ከማፊያው ጉድ አንደኛው ጉድ አንተ ነህ። ለምን ትንሽዬ ወረቀት ሳይበጠስልህ የቀረ አይመስለኝም። ስለ ፖለቲካ ምን ታውቃለህ? አየህ፣ እዚህ ጋር ይጎልሃል ይሄ ጭንቅላት ሲያስብ አየህ፣ እግር ይራመዳል። ያንተ ጭንቅላት የሚያስበው እጁን ወደ መሶብ ሰዶ እንጀራ መብላት እንጂ ሀገር እንዴት እንደምትመራ የምታውቀው አንድም ነገር የለም። ቁጭ ብሎ ግን ለፎቶ ሽጉጥ መያዝ በጣም አሪፍ። ታዲያ የት ነበርክ ዛሬ መቀሌ ስትያዝ? ሁ አሜሪካ፣ ካናዳ፣ ኢሮፕ ኦር ኤዥያ የት ነበር አንተ? የያዝከው ሽጉጥ ለጌጥ ነበር ማለት ነው? ሄደ መዋጋት ነበረብህ፣ አላደረግከው። ግን ለሌሎች ተዋጋ በለው ስትል ነበር። ዛሬ ግን ያንተ ተራ ነው። ራስህን በራስህ በለው እስኪ፣ በለው እናሳየን። ምላስ እስኪ በለው እናሳየና ዛሬ ካንተ ምላስ ጸጉር ይውጣ። እውነቱን ተናግረ ማለት ነው። አንተም ብሎ ወንድ ለመሆኑ አለህ ያ ነገር?
አንተ ወንድ አይደለህም። ከምሬ ነው የምልህ። እንደዚህ ማለትህን ሳይ ዛሬ በጣም ከዚህ በፊት አግኝቼ ቢሆን ኖሮ ጥሩ ነበር። ግን ለነገሩ ተገኘህም አልተገኘህም አሁን እኮ ወደክ። ባሪያ ማለት አንተ ነህ። ልክ ነህ። ባሪያ መሆን አለብህ። ድሮ ለኢህአዴግ ነበርክ፣ አሁን ደግሞ የአማራ ድሮስ የማያውቁት ሀገር አይናፍቅም አይደል? አንተ የማታውቀውን ፖለቲካ ውስጥ ገብተህ ስትንቦጫረቅ ዛሬ ልትገባት ያሰብካት አየሃት፣ መቀሌ በጣም ታምራለች። ኦሮሞስ ኦሮሞ ነኝ ብለሃል። አይ ኦሮሞ ተይ፣ አንተም ብሎ ደግሞ ኦሮሞ ኦሮሞ የመቀሌን ያህል እንዳያማረች ታውቃለህ? ውብ አድርገው ሰርተዋታል መቀሌን። አንተ ስለ ኦሮሞ ስታወራ ነበር። ኦሮሞ እንደው መንገድ አሰርተህላት ታውቃለህ? እንደ ትግራይ ክልል ኦሮሞ በፎቅ የተንበሸበሸ ቦታ አለ? እርሜል አዲስ አበባ፣ አዲስ አበባ ከተወሰደው መሬት ላይ ምናልባት እዛ አካባቢ ፎቅ ልታይ ትችል ይሆናል። ከዛ በተረፈ የቱ ጋ ነው የኦሮሞ እድገት? ኦሮሞን መንቀፌ አይደለም። ኦሮሞ በጣም መወዳቸው ውድ ውድ እንዳንተ አይነት ሽንታም ወንድ ሳይሆን ማለት ነው። አየህ፣ ተዋክቶ ያሸነፉት እኮ እነሱም ናቸው። ወይ መሳቂያ መሆን የናካቸው የራስህን ዜጋ ዛሬ በድል ሲንበሻበሹ ልታጨበጭብ ነው ወይስ ልታለቅስ? አንተ ሽንታም የሆንክ ነገር ነህ። ደባሪ መልክ፣ ለወሬ የማይመች አፍ፣ እኔ እንጃ የሆነ እበት ነገር ነህ። እበት እበት እንኳን ተጠፍጥፎ በጣም የሚጣፍጥ ዳቦ ያወጣል፣ ለዛውም መዓዛ ያለው። አንተ ግን ኖርክ ቆምክ፣ ምን ትጠቅማለህ? ሆዳም ከዚህ ከደሃ ልጅ ከደሃ ቤተሰብ የተወሰደ ብር ከምረህ ኪሱ ውስጥ ከማስቀመጥ በቀር የትኛው ጉብዝና ነው? ሰነፍ ወራዳ፣ አንተን አይነቱን እንደ ኢህአዴግ አይነቱን የወላችሁ መጨረሻችሁ አያምርም። የዋሻችሁም የሰረቃችሁም አንድ በአንድ ተለቅማችሁ ቂሊንጦ ትመርጣላችሁ። የት ይሻላችኋል? ቂሊንጦ ወይንስ ሲኦል ግብዣ ነው? ይሄ እኔ ምርጫ ይሁን። ከሁለቱ አንዱ ምረጡ። እጅ እንኳን አትሰጡም። ብትሰጡም ከሁለት አንዱ ነው ምርጫ ያላችሁ። ወይ ትሞታለህ ወይ ትታሰራለህ። እንዳንተ አይነቱ ደደቡስ